በቅማንት የማንነትና የራስ አስተዳደር ጥያቄዎች ዙሪያ አዲስ አበባ ላይ ውይይት እየተደረገ ነው። በአማራ ክልል የመንግስት አስተባባሪነት የተዘጋጀ በቅማንትና የማንነት የራስ አስተዳደር ጉዳይ የሚመክር ውይይት ነው በአዲስ አበባ እየተካሄደ ያለው። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ጌትነት ይርሳውም በውይይቱ መክፈቻ ላይ ንግግር አሰምተዋል። በዚህ ውይይት ላይም ጥናታዊ ጽሁፎች ቀርበው ከህዝቡ ጋር ውይይት እንደሚካሄድበት ነው የሚጠበቀው። በዚህ ጉዳይ ላይ ተጨማሪ መረጃዎቹን ልታደርሰን ዘጋቢያችን ጽዮን አበበ በቀጥታ መስመራችን ላይ ነው የምትገኘው። ጽዮን እንደምንለሻል። በዚህ ስብሰባ ላይ የተነሱት ዋና ዋና ሀሳቦች ምንድን ናቸው? አመሰግናለሁ ሀብታሙ። በማዕከላዊ ጎንደር አካባቢ የተፈጠረውን ችግር የቅማንትና የአማራ ህዝብ በማስመሰል በተለያዩ ሚዲያዎች የተሰራጨውን መረጃ እውነት ባለመሆኑ እውነታው እንዲታወቅ ዛሬ በአማራ ክልል መንግስት አማካኝነት የተዘጋጀ መድረክ ነው እየተካሄደ የሚገኘው። በዚህ መድረክ እንግዲህ ከፍተኛ የፌዴራልና የክልል የስራ ኃላፊዎች እንዲሁም የብዙሀን መገናኛ ኃላፊዎችና ሌሎች ባለድርሻ አካላት ተገኝተዋል። እንግዲህ በአማራ ክልል የማንነት ጥያቄዎችን በመመለስና የብሔረሰቦችን መብት በማክበር ሞዴልነት ያለው ተግባር መፈጸሙ በዚህ ውይይት መድረክ ተነስቷል። በተለይም አገው፣ አርጎባና ቅማንት ላይ በአማራ ክልል የተነሱ ጥያቄዎችን እንደመለሰ እንደ መንግስት ማለት ነው ጥሩ እንደሆነ ተነስቷል። የቅማንት ማህበረሰብ ጥያቄ እንግዲህ በተደራጀ መልኩ በ2003 ዓ ም ነበረ የተነሳው። ከዛ በኋላ ጥናት እንዲደረግ ተደርጓል በ2005 ዓ ም በክልሉ መንግስት። በዚህም ጊዜ ምንድን ነው የተደረገው? በጥናቱ ማለት ነው ከመታይ ወይም ቅማንተኛ ቋንቋ እንዲያድግ የክልሉ መንግስት እሰራለሁ ብሏል። የቅማንት ማህበረሰብ የማንነትና የራስ አስተዳደር ጥያቄ በክልሉ ህገ መንግስት አንቀጽ 397 መሰረት የተዘረዘሩ መስፈርቶችን አያሟላም ተብሎ ነበረ በ2005 ዓመተ ምህረት። እንግዲህ የህገ መንግስቱ መለኪያዎች የወል ባህል፣ ተመሳሳይ ልምድ ይዞ መገኘት ወይም መጋራት፣ ሊያግባባ የሚችል የጋራ ቋንቋ፣ በኩታ ገጠምነት የተያያዘ ቦታና ስርወ ትውልድ አመጣጥና የጋራ ስነልቦና የሚሉ ናቸው። በእነዚህ መስፈርቶች መሰረት በ2005 ዓመተ ምህረት ይህ ጥያቄ አያሟላም ተብሎ ነበረ። ድጋሚ ግን ታይቶ እንደገና ጥያቄው ታይቶ ማለት ነው 42 ቀበሌዎችን ያቀፈ ልዩ ዞን ተቋቁሞ እንደነበር እናስታውሳለን። ከዛም ወደ 69 ቀበሌዎች ያደገው ማለት ነው። ከዛ ባሻገር እንግዲህ ከዚህም ባሻገር ሶስተኛ ውሳኔ የብሔረሰብ ዞን እንዲሆን ማለት ነው የተወሰነው። የቅማንት ልዩ ብሔረሰብ አስተዳደር ተብሎ ተወስኗል። እንግዲህ ሶስት ቀበሌዎች ወደ ቅማንት ይካተት በሚል የተነሳ ጥያቄም ነበረ በዚህኛው በብሔረሰብ ውሳኔው ጊዜ ማለት ነው። የፌዴሬሽን ምክር ቤት ቦታው ድረስ በመሄድ ይህንን ጥያቄ ለማረጋገጥ አይቷል ወይም ሰርቷል። በዚህም መሰረት እንግዲህ ቦታው ድረስ ሄዶ እንዳረጋገጠው ህገ መንግስታዊ መለኪያዎች አንዱ ኩታ ገጠምነትና ሌሎች ተወራራሽ ባህሪያት በመሆኑ ይህንን አይቶ ተገቢ ውሳኔ አይደለም ወይም ሶስቱ ቀበሌዎች ሊካተቱ አይገባም ሲል ወስኗል። እንግዲህ ይህንን ጥያቄ የሶስቱን ቀበሌዎች ወደ ቅማንት ይካተቱነት ጥያቄ መነሻ በማድረግ በተለያዩ ውጫዊ ኃይሎች ፖለቲካዊ ፍጆታቸውን፣ ጥቅማቸውን ለማስፈጸሚያነት አድርገውታል ነው የተባለው። እንግዲህ በመድረኩ በተለይ በቅማንት ኮሚቴ አማካኝነት ማለት ነው እንደ መጠቀሚያ ሆነዋል ሲሉም ተነስተዋል። እንግዲህ ከዚህ ባሻገር እነዚህን መከላከል የሚችሉት ደግሞ በዋነኝነት ህብረተሰቡ ነው። ከዛ ባሻገር የክልሉ መንግስት፣ ከዛም ባሻገር ደግሞ የፌዴራል መንግስት አይመለከተኝም የሚለውን ነገር ትቶ እጁን ማስገባት እንዳለበትም በዚህ መድረክ ተነስቷል። እንግዲህ የክልሉን ሰላም ደግሞ ለማደፍረስ በተለያዩ ሚዲያዎች ያልሆነ መረጃ ሲሰራጭ ነበረ። ስለዚህ ሚዲያዎቹ እውነታውን ለህብረተሰቡ ማሰራጨት አለባቸው ተብሏል። በዚህም ውይይት እንግዲህ የብሮድካስት ባለስልጣንም ተካቶበታል። እነዚህ ሚዲያዎች ላይም እርምጃ እንዲወሰድ ተጠይቋል። በተሳታፊዎች በኩልም የተነሱ ጥያቄዎች አሉ። የቅማንት ኮሚቴ ህጋዊነት፣ ውክልና ይረጋገጥ የሚል አንዱ ነው። ከዛም ባሻገር የቅማንት ጉዳይ በፍትሐዊነት የክልሉ መንግስት የመለሰ በመሆኑ ከዚህ በኋላ ጥያቄም ካለ በሰላማዊ መንገድ እንዲቀርብ ተጠይቋል። ችግር ፈጣሪ አካል ደግሞ ከህግ በላይ መሆን ስለሌለበት በተለይ ህግ ማስከበር አለበት። የህግ የበላይነትን ለማስከበር መሰራት አለበት። በተለይ ሶስተኛ ወገን በዚህ ጉዳይ ላይ ጣልቃ የሚገባ ከሆነ ፖለቲከኞችም ሆነ የቅማንት ጉዳይ ኮሚቴ አባላትም እንደዚሁ ሊታዩ ይገባል ተብሏል። እንግዲህ ኢትዮጵያዊ በመሆናቸው ብቻ ማንም ሰው መሞት የለበትም። ስለዚህ ሁሉም ህብረተሰብ ርብርብ በማድረግ በዚህ አካባቢ ያለውን ችግር መፈታት እንዳለበት በመድረኩ ተነስቷል። በተለይ የፌዴራል መንግስት እንደነዚህ አይነት ጉዳዮች ላይ ጣልቃ በመግባት በአካባቢው ሰላም መስራት እንዳለበት በዚህ መድረክ በተነሳው ውይይት እንግዲህ ተጠቁሟል። ቀሪ መረጃዎችን በማታው የዜና ወጃችን የምናቀርብ ነው የሚሆነው። መልካም ጽዮን፣ ከአዲስ አበባ በቀጥታ የስልክ መስመራችን ላይ ተገኝተሽ ላሰጠሽን
መረጃዎች ከልብ አመሰግናለሁ። ወደ ቀጣዩ ዘገባ አልፋለሁ። በማከላይ ጎንደር ዞን የጣቁሳ ወረዳና የአካባቢው ህዝቦችን አንድነትና ሰላም ለማጠናከር የአካባቢው ኗሪዎችን ተሳትፎ ከፍተኛ አስተዋጽኦ ያበረከተ መሆኑ ተገልጿል። የሰላም የርቅ ያንድነትና የልማት መድረክ በጣቁሳ ወረዳም ደልጊ ከተማ ተካሂዷል። አብዮት ከፈዋል። ከጣቁሳ ወረዳ የተለያዩ የህብረተሰብ ክፍሎች የተውጣጡ አባላትን ያቀፈ ኮሚቴ ተቋቁሞ ከቀላል እስከ ከባድ በግለሰብና በቡድን ደረጃ የተፈጠሩ ግጭቶችን በርቅ በመፍታት አካባቢውን ሰላማዊ በማድረግና የህዝቦችን አንድነት በማጎልበት ለሌሎች አካባቢዎችም አርአያ የሆነ ተግባር ሲከናወን ቆይቷል። የኮሚቴው አባላት ከ400 በላይ የግለሰብና የቡድን ግጭቶችን በርቅ ከፈቱ በኋላም ከጣቁሳ ወረዳ አስተዳደርና ህዝብ ጋር በመተባበር የርቅ የሰላም የአንድነትና የልማት ኮንፈረንስ በደልጊ ከተማ አካሂደዋል። የጣቁሳ ወረዳ ዋና አስተዳዳሪ አቶ በለጠ ፈንቴም የኮሚቴው አባላት የህብረተሰብ ክፍሎችን በማወያየትና በማስታረቅ ላበረከቱት አስተዋጽኦ ምስጋና አቅርበውላቸዋል። የወረዳችን ሰላም፣ አንድነት፣ ልማት አስተሳሰብ በማምጣት በወረዳ ደረጃ የሰላምና የልማት የአንድነት ኮሚቴ በዛሬው ዕለት እጅ ለእጅ ተያይዘን ወረዳችን ለወደፊት ሰላም፣ አንድነት፣ ልማት የተረጋገጠባት እንድትሆን በማሰብ ያገናወናችሁት ተግባር የወረዳችን ህዝብ እስከ ዘላለሙ የማይረሳው በመሆኑ በራሴና በአስተዳደር ምክር ቤቱ ስም ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ። ቀጣይም ቢሆን ከአመራሩ ጎን ሁናችሁ ለአካባቢው ሰላም፣ አንድነት፣ ልማት በመደገፍ ለሚፈጠሩ ችግሮች ቀድሞ በማረም አሁን እንዳደረጋችሁት ሁሉ በዘላቂነት እንደምታደርጉ እምነቴ ነው። የኮሚቴው አባላት በእኛ በኩል ችግሮቻችንን በራሳችን ለመፍታት ጥረት እያደረግን ነው፣ ነገር ግን መንግስት ሊመልስልን ይገባል ያሏቸውን ወካይ የህብረተሰብ የልማትና የመልካም አስተዳደር ጥያቄዎችንም አቅርበዋል። የወረዳው የገበያ ቦታ ጎንደርና ባህር ዳር በመሆኑ ምክንያት ከደልጊ ጫሂት፣ ከደልጊ ሻውራ ቁንዝላ ባህር ዳር፣ ከደልጊ ጭልጋ ወደ አስፋልት መንገድ ደረጃው እንዲያድግልን፣ በተጨማሪም ከደልጊ አቸራ እሰይደብር ደልጊ ደንገልበር ያለው የተጀመረ የጠጠር መንገድ እንዲጨረስልን፣ ከደልጊ በቦ ሽንፋ መንገድ ግንባታ ስራዎች እንዲከናወኑልን፣ ከድኩር አርባ ሰራቆ ያለው መንገድ አገልግሎት እንዲሰጥ ትኩረት ተሰጥቶ እንዲገነባልን በህብረተሰቡ ስም በአክብሮት እንጠይቃለን። የመብራት መቆራረጥ፣ የንጹህ መጠጥ ውሃ፣ የደልጊ ሆስፒታል ቁሳቁስ እጥረት፣ የወጣቶች መዝናኛና ስፖርት ማዘውተር ያለመኖር የደልጊ ከተማ ወደ ከተማ አስተዳደር ይደግልን እና ሌሎችም የቀረቡ ጥያቄዎች ናቸው። በማዕከላዊ ጎንደር ዞን የአደፓ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አማኑኤል ፈረደም ወረዳዋ የሰላምና የአንድነት ተምሳሌት ናት፣ የተነሱ የልማት ጥያቄዎችን በየደረጃው ለመፍታት ከህዝቡ ጋር በቅንጅት እንሰራለን ብለዋል። በወረዳችሁ ውስጥ ያለውን ችግር ፈታችሁ በርቅ አስማማችሁ ቀጥሎ ደግሞ መንግስት መመለስ ያለበትን ጥያቄዎች 1 2 3 ብላችሁ ጥያቄዎቻችሁን ለሚመለከተው አካል አቅርባችኋል። ህብረተሰቡ የራሱን መለስተኛ ችግሮች በራሱ ኮሚቴ እየፈታ መንግስትን አልሙኝ ብሎ እንዲጠይቅ ተሞክሮ የሚቀመርበት መድረክ ነው። እንዲፈቱላችሁ የጠየቃችኋቸው መሰረታዊ ጥያቄዎች ናቸው። ስለዚህ ጥያቄዎቹን ለጥያቄዎቹ ከበሬታ አለን፣ እናከብራችኋለን፣ እንዲመለሱም አብረን እንታገላለን። በዚህ የአንድነትና የሰላም መድረክ ከጭልጋ፣ ምዕራብ ደንቢያ፣ ምስራቅ ደንቢያ፣ አለፋና ጫንድባ ወረዳዎችና አጎራባች አካባቢዎች ጥሪ የተደረገላቸው አመራሮችና የህዝብ ተወካዮች እንዲሁም የአማራ ፋኖ አባላት ተሳትፈዋል። አስተያየታቸውን የሰጡ ተጋባዥ እንግዶችም ህብረተሰቡ በተለይም የቅማንትና የአማራ ህዝቦችን በመለያየት የፖለቲካ ትርፍ ለማግኘት ከሚሰሩ ኃይሎች ሊጠነቀቅ ይገባል ብለዋል። በኢኮኖሚ የደከመውን ሁለቱን ወንድማማች ማህበረሰብ ለማፋጀት የተዘጋጃለ። ስርቆት በጠቅላላ በወረዳይቱ ከተማ ይጥፋ። የመኪና መስመሮቻችን 24 ሰዓት አገልግሎት ይስጡ። የንግድ ድርጅቶቻችንም በዚህ ተመሳሳይ ችግሮችን ቢከሰቱም ባይከሰቱም 24 ሰዓት አገልግሎት እንዲሰጡ፣ የአማራ ስምና ዝና ደግሞ እንዳይጠፋ ለወጣቱ አደራ ማለት እፈልጋለሁ። በዘር የተዋለድናቸውን በጋብቻ ባበልጅ የተሳሰርናቸውን ወንድሞቻችን እንድንገል የሚያደርጉን እነማን ናቸው? ለይተን ልናውቅ ይገባናል። የቅማንት ህዝብ ሊመከር ይገባል። ተው ሊባል ይገባል። አጋልጥ ሊባል ይገባል። ታማራ ትነጠል ሊባል ይገባል። ህብረተሰቡ ሰላሙን ለማስጠበቅ የሚያከናውነው መልካም ተሞክሮ ሊሰፋና ሊጠነክር እንደሚገባም በመድረኩ ተገልጿል።
የአማራ ክልል መንግስት በክልሉ ለሚነሱ የማንነትና የአስተዳደር ወሰን የመብት ጥያቄዎችን ያስተናገደበት መንገድ ለሌሎች ክልሎች ጥሩ ተምሳሌት ነው ሲሉ የተወካዮች ምክር ቤት አባላትና የመላው አንድነት ድርጅት አባላት ተናገሩ። በሀገሪቱ የተከሰቱ ያሉትን አለመግባባቶች መንግስት ከህዝቡ ጋር ከልብ በመቀራረብም ሊፈታ ይገባል ተብሏል። በለጠ ታረቀ። በኢትዮጵያ የተለያዩ አካባቢዎች የማንነትና የወሰን የአስተዳደር የመብት ጥያቄዎች እየተነሱ እንደሆነ ይታወቃል። በአማራ ክልልም እንዲህ አይነት ጥያቄዎች ሲነሱ ቆይተዋል። ክልሉም እነዚህን ችግሮች ለመፍታት የሄደበት ርቀት አለ። እነዚህን ጥያቄዎች የፈታበት መንገድ ምን ይመስላል? የኢፌዴሪ ህዝብ ተወካዮች ምክር ቤት አባላትን እና በፌዴሬሽንና በህዝብ ተወካዮች ምክር ቤት የጋራ ጉባኤ ላይ የተጋበዙ እንግዶችን የአማራ ብዙሃን መገናኛ ድርጅት አነጋግሯቸዋል። በክልል ደረጃ እስካሁን ድረስ የተሻለ ግንዛቤ ሰርቶ ያየሁት እኔ አማራ ክልል ነው። ለምሳሌ የአርጎባን ብትወስድ አንድ ወረዳ ነች። እሷ እንኳ ራሷን በራሷ ታስተዳድራለች። ኦሮሚያ ልዩ ዞን የሚባል አለ። ከሚሴ አካባቢ ራሱን በራሱ ያስተዳድራል። አገው ለምሳሌ የሰቆጣውም አለ፣ የጎጃም ያለውም አለ። ይሄን ያደርጋልና ከዚያ በኋላ ደግሞ በኋላ የተነሳው የቅማንት ጉዳይ ከዚህ በፊት እንደውም ሁለቱም አማራ ሆኖ የኖረ ህዝብ ነው። ነገር ግን የለም ቋንቋቸውን መጥፋት የለበትም፣ አስተዳደራቸውንም ራሳቸው በራሳቸው ማስተዳደር አለባቸው ብሎ ወደ 69 የሚሆኑ ቀበሌዎችን በምርጫ አስመርጦ እነዚህን ራሳቸውን አስተዳድሩ ብሎ ማለቱ እንግዲህ ህገ መንግስቱ ላይ ባስቀመጡት መሰረት ተፈቷል ማለት ነው። እነሱ ባስቀመጡት መሰረት ያ ህገ መንግስት ትክክል ነበረው ያልነበረው እሱ ሌላ ጥያቄ ነው። ነገር ግን በዚያ በነበረው እነሱ ባነሱት ጥያቄ መሰረት መልስ አግኝተዋል ማለት ነው። የቅማንት ጥያቄ አማራ ክልል መንግስት መልሶታል። ይህን ጥያቄ ከመለሰው በኋላ አሁን ህዝቡን የማይወክሉ ሰዎች ከሌላ ወገን እያመጡ የሚፈጥሩት ችግር ለዛ ክልል ብቻ አይደለም ይሄ ችግር የሚተርፈው ለሀገሪቱ ነው የሚፈተረፈው። ስለዚህ በዚህ ችግር አፈታት ላይ ክልሉ ብቻ ሳይሆን በተለይ ፌዴራል መንግስትም እጁን አስገብቶ በውይይትና በሰላማዊ መንገድ መፈታት አለበት። ለቅማንት ህዝብ ከአማራ ህዝብ የሚቀርበው የለም። ማንም ዛሬ የፈለገ ነገር ላርግልህ ቢለው እንኳን ቅማንት አማራ ነው፣ አማራ ቅማንት ነው። ተዋህደዋል፣ ተዋልደዋል፣ በደም ተሳስረዋል። በአካባቢ በጂኦግራፊ አንድ ላይ ናቸው። የሚበሉት የሚመገቡት የሚጠጡት አንድ አይነት ነገር ነው። ስለዚህ ከዚያ የሚቀርበው የለም። የዚያ ማህበረሰብ ጥያቄ ነው። እሱ በደንብ መፈታት አለበት። እኔ ነው ብዬ አላስብም። ህብረተሰቡም በራሱ የሚያነሳቸው ጥያቄዎች የሌላ አጀንዳ እና የሌላ አጀንዳ ማሳኪያ እንዳይሆኑ ራሱን ከዚህ መጠበቅ አለበት ብዬ ነው የማስበው። ና አማራ ክልል በራሱ የሄደበት አካሄድ እኔ በእኔ በኩል ሳየው ጥሩ መንገድ ነው ብዬ ነው የማስበው። ምክንያቱም በሰከነ መልኩ ምናልባት ጊዜያዊ መፍትሄ ሊሆን ይችላል። ነገር ግን ቁጭ ብሎ ግን በሰከነ አይምሮ የሚመለከተው በተለይ በዚህ ምክር ቤት ኃላፊነት የሰጠነው አካልም ቁጭ ብሎ ስራውን በተግባር እና ማሳየት አለበት። ና አሁን ለምናነሳቸው በተለይ ሞትና መፈናቀልም ከዚህ የባሰ ችግር ሳይመጣ ቶሎ ወደ ስራ ገብቶ እነዚህ አሁን የሚነሱትን ችግሮች መፍታት አለበት ብዬ ነው የማስበው። ከአንድ አመት ጊዜ ወዲህ በኢትዮጵያ እየተመዘገበ ያለውን ለውጥ የሚፈታተኑ ተግዳሮቶችስ ምንድን ናቸው? ህዝባዊ አንድነት እንዲፈጠርስ ከህዝብና ከመንግስት ምን ይጠበቃል? ለውጡ መጀመሪያ በፖዘቲቭ መታየት አለበት። ምክንያቱም የግለሰብ እስር ቤት ተሰርቶ ሲታሰር የነበረ ነው። ያን ማስታወስ አለበት ወጣቱም ሆነ ማንም። ለውጡ አሁን በርካታ መሰናክሎች ገጥሞታል። የሰላም ማጣት፣ የዘረኝነት፣ የአንዱ በእኔ አትኖርም ጎጥ፣ የተለያየ ነገር ነው እየተፈጠረ ያለ። አንዱን አካባቢ ስፈታ ሌላ አጀንዳ ይመጣል። ሰሜኑ ስፈታ ደቡብ ይመጣል፣ ምስራቁ ስፈታ ምዕራብ ይመጣል። ይሄ ማለት ይሄ ለውጥ ወደፊት እንዳይሄድ ሽንጣቸውን ገትረው የሚሰሩ ኃይሎች እንዳለ ግን መገንዘብ አለበት ሰው። ባለፉት አመታት በተለይ ስንጓዝባቸው የነበሩ በጣም ሰፋፊ ችግሮች አጋጥመውናል። አንዱ እንግዲህ የእርስ በርስ ግጭቶችና በተለይ ብሔርን ተኩ መሰረት አድርገው የሚደረጉ የነበሩ የእርስ በርስ መናቆሮች ናቸው። ስለዚህ እነዚህ ከምን የመነጩ ነው የሚለውን ነገር በተለይ ኢሊት ወይም ደግሞ የፖለቲካ የራሳቸውን የፖለቲካ አላማ ለማራመድ ህዝቡን እርስ በርስ የማጋጨት ስራ እኩይ ተግባር ሲሰሩ የነበሩ አካላት በዚህ ረገድ እነማን ናቸው የተሳተፉ ያለውን የሚለውን በግልጽ ተነጋግረን ማለፍ ያለብን ጉዳይ ነው ብዬ ነው የማስበው። መጀመሪያ አካባቢ ላይ ያየናቸው ተስፋዎች፣ ጭላንጭሎች ለውጥ የሚመስሉ ነገር ግን ለውጥ ባይሆኑም እነዚያ ጭላንጭሎቹ ወደፊት ሊያስኬዱ ይችላሉና ችግሮቹን እያረምን በጋራ በሀገራዊ ጉዳይ ላይ እንነጋገርባቸዋለን ብለን ያሰብናቸው ነገሮች መልካም ነበሩ። በመጀመሪያ ደረጃ መንግስት ማድረግ የነበረበት በዚህ አንድ አመት ተኩል ውስጥ ማድረግ የነበረበት ለህዝቡ ያነሳቸው የማንነትም ይሁን የወሰንም ጥያቄ ይሁን የቋንቋም ጥያቄ ይሁን የአከላለል ጥያቄ ይሁን እነዚህን ሁሉ በመጀመሪያ ህዝቡን ሊያረኩ ይችላሉ ላያረኩ ይችላሉ መልስ ግን ማግኘት ነበረባቸው። መንግስትም የራሱን ኃላፊነት ስራውን በአግባቡ መወጣት አለበት። ህዝቡም የራሱን ኃላፊነት ደግሞ መወጣት አለ። ለምን ምንድነው የራሱ ኃላፊነት ከተባለ መንግስት ያወጣቸውን ነገር የመደገፍ የመንግስትን ስህተት የመንገር የማረም በየአካባቢው ያሉ
የጎበዝ አለቃ ሆኖ የሚረብሹትን ስነ ስርዓት ማስያዝ ካልተቻለ፣ ጸጥታው ማስከበር ካልተቻለ በእያንዳንዱ ቤት መንግስት ፖሊስ አቁሞ ሰራዊት አቁሞ ሊያስከብረው አይችልም። ለውጥ ማለት ይሄ ነው ብዬ አምናለሁ እኔ። መንግስት በህገወጥ ኃይሎች ላይ ህጋዊ እርምጃ መውሰድ እንዳለበት የአማራ ክልል የሃይማኖት ተቋማት ጉባኤ አስታወቀ። ጉባኤው ከሰሞኑ በአንዳንድ የአማራ ክልል አካባቢዎች የተፈጠሩ ችግሮችን አውግዟል። በቀለ ተሾመ። ከሰሞኑ በአማራ ክልል አንዳንድ አካባቢዎች የተፈጠረውን ችግር እንደሚያወግዘው የአማራ ክልል የሃይማኖት ተቋማት ጉባኤ በመግለጫው አስታውቋል። በተፈጠረው ችግር የሰው ህይወት በመጥፋቱና ንብረት በመውደሙ ማዘናቸውን የገለጹት የአማራ ክልል የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ መልአከ ሰላም ኤፍሬም ሙሉዓለም መንግስት ክቡር የሆነውን የሰው ልጅ በሚያጠፉ ኃይሎች ላይ ህጋዊ እርምጃ መውሰድ አለበት ብለዋል። ወንጀል የሚሰራን ሰው ተከታትሎ ህጉ በሚፈቅደው መሰረት ለህግ አቅርቦ ተገቢ የሆነ እርምት ምናልባት አሁን ሀገራችን ላይ ያለው ህግ ትንሽ ላላ ያለሚመስለው ማስረጃ መስጠት ላይ ስለሆነ እሱም ደግሞ ተጠናክሮ በህዝቡ በኩል ሊሰጥ ይገባል። ሰው ነውና ህንፃ ሰብ ነውና እየፈረሰ ያለውና ለዚህ አንሶ ከሆነ ህጉም ቢሆን ተሻሽሎ ለጥፋተኞች ጥሩ እርምት የሚሰጥ እነሱም ታርመው በኋላ ሊጠቀሙበት ስለሚችሉ እሱን እያሻሻለ ቢሆን ያነሰ ከሆነ ጨምሮ በደንብ መስራት ያለበት ይመስለኛል መንግስት። ቤተ እምነቶች ህብረተሰቡ በጋራ የመኖር ባህሉን አጠናክሮ እንዲቀጥል መስራት አለባቸው ብለዋል መልአከ ሰላም ኤፍሬም። ህዝቦችም ወደፊት ያለው በጋራ የመኖር እንትናቸው እንዳይቋረጥና እንደነበረው ሆነው እንዲቀጥሉ ያው ቤተ እምነቱ ሰፊ ኃላፊነት አለበት፣ ይህን ስራ መስራትም አለበት ብዬ አምናለሁ። ምክንያቱም በተለይ ኢትዮጵያ ውስጥ ሃይማኖት የሌለው ብዙም ስለሌለ በተለያየ ቤተ እምነት የታቀፈ ህዝብ ያለበት አገር ስለሆነ ፈጣሪ ያለው እምነት ያለው አምላኩን የሚያውቅ ህዝብ ስለሆነ በየቤተ እምነታችን ጠንክረን መስራት ይጠበቅብናል ብዬ አስባለሁ። በግጭቱ ለተጎዱ ቤተሰቦችም ህብረተሰቡ ከጎናቸው በመሆን ማገዝ እንዳለበት አሳስበዋል። በጠብ አጫሪዎች ምክንያት ህይወታቸው ያለፉ ቤተሰቦች የእኛ ልጆች ስለሆኑ የእኛ ወገኖች ስለሆኑ እንደ ሃይማኖትም አባትነታችንን ልንገልጽባቸው ስለሚገባ እነዚህን የማሳደግ ቁም ነገር የማድረስ የማስተማር ኃላፊነት አለብንና ሁሉም ህዝብ እያገዘ በየቤተ እምነቱም አዋጅ እየተነገረ ሊማሩበት ሊያድጉበት ልክ አባት እናት ሊያደርግላቸው የሚገባው ነገር ሁሉ እንድናደርግ በዚህ ታላቅ መልእክቴን ማስተላለፍ ፈልጋለሁ። ህብረተሰቡ አሁን የተጋረጠበትን ችግር ለመቅረፍ በየቤተ እምነቱ ለፈጣሪው መጸለይ እንዳለበትም መልአከ ሰላም ኤፍሬም መልእክታቸውን አስተላልፈዋል። በአማራ ክልል አንዳንድ አካባቢዎች የተፈጠሩ ግጭቶችን ለማብረድና የክልሉን ልማት ለማሳደግ በሚከናወኑ ስራ ከክልሉ መንግስት ጋር በጋራ እንደሚሰሩ የአማራ ማህበራዊ ራዕይ ግንባር አማራ አባላት ተናገሩ። የአማራ ህዝብም ከዝምታ ወጥቶ ለመብቱ በሚያደርገው ትግል ተጨማሪ አቅም ለመሆን እንደሚሰሩም ፓርቲዎቹ አረጋግጠዋል። ራሄል እንደምለው ዘግበዋለች። ጽዮን አበበ ታቀርበዋለች። በአማራ ክልል እየተፈጠሩ ያሉ አለመረጋጋቶች በህዝቡ ኢኮኖሚያዊና ማህበራዊ ኩነቶች ላይ ችግሮችን እየፈጠሩ ይገኛሉ። በክልሉ አንዳንድ አካባቢዎች የሚፈጠሩ አለመረጋጋቶችን በጥናት በመለየትና ችግር የሚፈጥሩ አካላትን በህግ ተጠያቂ በማድረግ በኩል መንግስት ቀዳሚውን ኃላፊነት በመውሰድ በትኩረት ሊሰራ ይገባል ያሉት የአማራ ማህበራዊ ራዕይ ግንባር አማራ አባላት ይህ እንዲፈጠር ለማድረግ ከክልሉ መንግስትና ከህዝብ ጎን በመቆም እንደሚሰሩ ለአማራ ብዙሃን መገናኛ ድርጅት ተናግረዋል። በተቻለን አቅም ሁሉ ይሄንን ትግል ከህዝቡ ጎን ሆነን እየደገፍን ነው ያለ ነው። አሁን በቅርቡ ጎንደር ላይ የተከሰተው ነገር አንድ መንግስት አንድ የክልል ስቴት አለ በሚባልበት ሀገር ላይ በሚሊታሪ ላይ በግለሰቦች እጅ የገባ መሳሪያ የግሩፕ መሳሪያ ያው መረጃ ያስፈልገዋል፣ ጥናት ያስፈልገዋል። በጸጥታ ኃይሉ ላይ መፈጸሙ ይህንንም እያየ አሁንም በማድበስበስ እየሄደ ስለሆነ በዚህ ላይ እንደ ድርጅትም እንደ ግለሰብም ለመስራት ቁርጠኝነታችንን እንገልጻለን። የአማራ ህዝብም በዚህ ልክ ሊረዳን ይገባል። የአማራና የቅማንትን ጉዳይ ብናነሳ ራሱ አሁን አማራና ቅማንት የሚለው ራሱ ተመሳሳይ ህዝቦች ናቸው፣ አንድ ህዝቦች ናቸው። ተደጋግፈው ለዘመናት ለረጅም ጊዜ በታሪክም በባህልም በማንነትም የተሳሰሩ ናቸው። ህዝቦች እንዲረጋጉ ያስፈልጋል።
መንግስትም እነዚህን ነገሮች ደግሞ ለማድረግ ከህብረተሰብ ጋር መምከር አለበት። ሚዲያውም ደግሞ ታች ወርዶ ችግሮች ያሉባቸው ቦታዎች ላይ እየነቀሰ ህብረተሰብ ሊነጋገርበት መፍትሄ ሊመጣ የሚችልበትን ነገር የማረጋጋት፣ የማሳየት፣ የማስተማርና የማነስ ስራ መኖር አለበት። የአማራ ህዝብ ከዝምታ ወጥቶ ለመብቱ ሊታገል ይገባል። አለመረጋጋት የሚፈጥሩ አካላትን በመለየትና ለህግ በማቅረብ በኩል ኃላፊነትን ሁሉም በጋራ ሊወጣ ይገባል ብለዋል የአማራ ማህበራዊ ራዕይ ግንባር አማራ አባላት። የአማራው ህዝብ ዝምታን ነው የሚመርጠው ሁልጊዜ። ያ ማለት ጠጠር እንዲወረጉር አይደለም። ይህ ምንን ያመለክታል? መልካምነቱን ነው፣ አቃፊነቱን ነው። ይህንን ያለውን እሴት እንደያዘ ህዝብ ከህዝብ ተገናኝቶ ግለሰብ ከግለሰብ ጠላቱን በመለየት የሚመራውንም መንግስት ኮንፍሮንት ማድረግ አለበት። ጠላቶቹ ደግሞ በሱ ላይ የተለየ ጠላት ብሎ ባይፈርጅም ለይቶ እነዚህን ሊዋጋ ይገባል። ቅማንት ነኝ የሚለው አካል ውስጥ ያለ የቅማንት የአማራ ወገን ነህ በሚል የገንዘብ ወገኑን እንዳያጠቃ፣ የአማራ ወገን ነህ ተብሎ የተፈረጀው አካል ደግሞ ቅማንት ነው ብሎ የገንዘብ ወገኑን እንዳያጠቃ በነቃና በተደራጀ መንገድ ይሄንን ሴራ በማክሸፍ ራሱን መጠበቅ አለበት ብዬ አምናለሁ። መንግስት ዘላቂ ለውጥ በክልሉ እንዲረጋገጥ ለማድረግ የአመራሩንና የማህበረሰቡን ስነልቦና የሚያጠናክር ስራ በስፋት በመስራትና የህግ ተጠያቂነትን በማረጋገጥ በኩል ሊሰራም ይገባል ሲሉ አባላቱ ጠይቀዋል። አማራው የተለየ ንጉስ እንዲሆን አይደለም፣ ከሌሎቹ ኢትዮጵያዊ ወገኖቹ ጋር እኩል ሆኖ የሚኖርበትን ስርዓት ለመፍጠር የእኩልነት መብቱ ሊከበርለት የሚገባበትን ስርዓት አሁኑኑ ከመቼውም በባሰ ጉዳይ ጠንክረን ልንታገል ይገባናል። አሁን ህዝብ አስቀድሞ የሚሰጣቸውን ጥቆማዎችና መረጃዎች መናቅ ይታያል። በህግ የሚጠየቁ ክፍሎችም ካሉ በህግ መጠየቅ አለባቸው። ጦር ከማዝመት ይልቅ የተማረ ኃይልና ሊያስተምር የሚችል ኃይል ወደ አካባቢው በማዝመት የማህበረሰቡን ስነልቦናና የማህበረሰቡን አስተሳሰብ የመቀየር ስራ መሰራት አለበት ብለን እናምናለን።